ተነስተልን ከኢትዮጵያ ቴሌቪዥን ከ7 ሰዓቱ ዜናውስ ጋር ተመስገን ነኝ በየአካባቢው ህብረተሰቡ እያከናወነ ያለውን የደን ልማት ለኢትዮጵያ አረንጓዴ ልማት ስትራቴጂ ትልቅ መሰረት የጣለ መሆኑን የበአዴን ሊቀመንበር አቶ ደመቀ መኮንን ገለጹ በታላቁ መሪ በጠቅላይ ሚኒስትር መለስ ዜናዊ ሀሳብ አመንጭነት የተጀመረውን የሀገሪቱ የአረንጓዴ ልማት ስትራቴጂ ለማሳካት በሚሊዮን የሚቆጠሩ ኢትዮጵያውያን የችግኝ ተከላ እያካሄዱ መሆኑን የበአዴን ስራ አስፈጻሜ አቶ በረከት ስምኦን ተናግረዋል የበአዴን ማዕከላዊ ኮሚቴ አባላት የታላቁን መሪ የጠቅላይ ሚኒስትር መለስ ዜናዊን አንደኛ አመት መታሰቢያ ምክንያት በማድረግም በባህር ዳር የችግኝ ተከላ ከአማራ ክልል ብዙሀን መገናኛ ዘገባው ደርሶናል ዝርዝሩ በበዛበት አደለ ይቀርባል የብሔር አማራ ዴሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ አባላት ለታላቁ መሪ አቶ መለስ ዜናዊ አንደኛ ዓመት መታሰቢያ በባህር ዳር ችግኝ ተክሏል የባዴን ሊቀመንበር አቶ ደመቀ መኮንን እንዳሉት አቶ መለስ ዜናዊ ለአረንጓዴ ልማት የነበራቸውን ራእይ ለማድረግ በሀገር አቀፍ ደረጃ በቢሊዮን የሚቆጠሩ ችግኞች በመተከል ላይ ናቸው በዚህም ህብረተሰቡ በየአካባቢው ለዘላቂ አረንጓዴ ልማት መሰረት እየጣለ ነው ብለዋል ችግኞች በቢሊዮኖች ሊቆጠሩ ይችላሉ ግን ከነዛ ውስጥ ጸድቀው ለ ለልማቱ አካል እንዲሆኑ መንከባከብና መከታተል ይጠብቃል እያንዳንዷ ችግኝ በአንድ ቦታ ላይ ስታርፍ እንደ ልጆቻችን እንደ ህጻናት ስለ እድገታቸው ና ስለ ናቸው ማሰብ ና መከታተል ያስፈልጋል የባዴን ስራ አስፈጻሚ ኮሚቴ አባል አቶ በረከ ስሞን በበኩላቸው ኢትዮጵያ በአሁኑ ወቅት በአለማችን በብቸኝነት በሚሊዮን የሚቆጠሩ ዜጎች በአንድ ጊዜ ችግኝ ተከላይ ያካሄዱ የሚገኙባት ሀገር መሆኗን ተናግሯል በኢትዮጵያ የአረንጓዴ ልማት ሀሳብ መንጭ የነበሩትን የአቶ መለስ ዜና ንራእይ ለማሳካት በክልሎች መጠነ ሰፊ እንቅስቃሴ እየተካሄደ ነውም ብለዋል የተፈጥሮ ሀብት ልማቱ ትልቅ የኢኮኖሚ ፋዳ እንዳለው በመናገር ከታላቁ ህዳሴ ግድብ ጋር ግድቡን እየሰራ ያለ ነው በጥቂት አመታት ውስጥ ተሰርቶ ይተናቀቃል ግድቡ ወደ አገልግሎት እንዲሰጥና ረጅም ጊዜ እንዲቆይ የተፈጥሮ ሀብት ስራ በተፋሰሱ ውስጥ መሰራት አለበት የዚሁ ስራ አካል ነው ስለዚህ ረሃብን ለማጥፋት ውሃን ለመቆጣጠር የተፈጥሮ ሚዛንን ለመጠበቅ በሰውና በተፈጥሮ መካከል መልካም መስተጋብር እንዲኖር ለማድረግ የተፈጥሮ ሀብት እንክብካቤ ስራችን ትልቅ ትርጉም ያለው ነው ለዚህ ነው የተጀመረው አቶ መለስ ተፈጥሮ ሀብት ካልሰራን ይህን ሀገር አናድነውም የሚል በጣም ጠንካራ እምነት ነው የነበረው የባአዴን የስራ አስፈጻሚ ኮሚቴ አባል አቶ አዲሱ ለገሰም እንደገለጹት ከዚህ በፊት የተከናወኑ የተቀናጁ የደን ልማት ስራዎች በየአካባቢው ተጨባጭ ለውጥ እያመጡ በመሆናቸው ስራው ከአመት አመት አድማሱን እያሰፋ ይገኛል ይህም ለዘላቂ ልማትና ተጠቃሚነት አስተዋጽኦ ከፍተኛ መሆኑን ተናግረዋል አንድ በኩል አካባቢያችንን በመቀየር ሌሎች የግብርና መስኮች ሌሎች ስራዎቻችን ትልቅ አስተዋጽኦ የሚያደረግ ነው በሌላ በኩል ደግሞ የሀገሪቱን በአለም አቀፍ ደረጃ ማግኘት የሚገባትን ነገር በዚህ በአረንጓዴ ልማት ያላገኘ ስለሆነ ይህን የሚያስገኝ ስለሆነ የተጀመረው ስራ ጥናክሮ መቀጠል አለበት ከባለፉ አመት ጀምሮ በአማራ ክልል ከ አምስት ቢሊዮን በላይ ችግኞች መተከላቸውን የክልሉ የግብርና ቢሮ መረጃ ያመለክታል የኢትዮጵያ የሁለተኛ ደረጃ መልቀቂያ ፈተና ውጤትን ዛሬ ይፋ እንደሚያደርግ ሀገር አቀፍ የትምህርት መዘናና ፈተናዎች ኤጀንሲ አስታወቀ ኤጀንሲው ዛሬ ከቀኑ 10 ሰዓት ጀምሮ ይፋ በሚያደርገው ውጤት ተፈታኝ ተማሪዎች በኤጀንሲው ድረገጽ ww ኤኤ gv ኢቲ ና ባሉበት ሆነው በተንቀሳቃሽ ስልክ በመጠቀም በነፃ መስመር አርቲኤን የሚለውን የእንግሊዝኛ ቃል ና የመመዝገቢያ ቁጥርን በመጽሐፍ እንደዚሁም 81 81 ን በመላክ አስፈላጊውን መረጃ ማግኘት ይችላሉም ብሏል በውጤታቸው ቅሬታ ያላቸው ተማሪዎች ደግሞ ኤጀንሲው በግለሰብ ደረጃ ማስተናገድ አስቸጋሪ ስለሚሆንበት በትምህርት ቤት ደረጃ ተደራጅተው ቢመጡ ሊያስተናግዳቸው እንደሚችል ኤጀንሲው ምክትል ዋና ዳይሬክተር አቶ ዘሪሆንዶሬሳ ገልጸዋል በዘንድሮ የትምህርት ዘመን የመንግስት የግልና የማታ መርሃ ግብርን ጨምሮ በአጠቃላይ 548 በላይ ተማሪዎች የ ሁለተኛ ክፍል መልቀቂያ ፈተና ወስደዋል ከነዚህ መካከል ደግሞ ከ291 በላይ ወንዶች ሲሆኑ ከ256 በላይ የሚሆኑት ደግሞ ሴቶች መሆናቸውን ኤጀንሲ አስታውቋል ከአጠቃላይ ተፈታኝ ተማሪዎች ውስጥ ደግሞ 61 በመቶ የሚሆኑት ሁለት ነጥብና ከዚያ በላይ ውጤት እንዳመጡ መግለጹን የዘገበው ሪፖርተራችን ተስፋዬ ለሜሳ ነው በደቡብ ክልል የየም ልዩ ወረዳ ነዋሪዎች የልማት መሰረት የሆነውን ሰላም በአካባቢያቸው ለማስፈን የበኩላቸውን እንደሚወጡ አስታወቁም የልዩ ወረዳው ነዋሪዎች በ34 ቀበሌዎችና በወረዳ ደረጃም የሰላምና የመቻቻል ጉባኤ አካሂደዋል ዝርዝሩ ማህሌት ገብረ ክርስቶስ የየም ልዩ ወረዳ ነዋሪዎች ዲሞክራሲያዊ ትግላችንንና የሃይማኖት እኩልነት ድሎቻችንን በማስቀጠል ብሎም የሁሉም ሃይማኖቶችን እኩልነት በማጠናከር ለዲሞክራሲያዊ ስርአት ግንባታ የማይናቅ ድጋፍ እናደርጋለን ብለዋል በልዩ ወረዳው በተካሄደው የሃይማኖት ፎረም ተሳታፊዎች በሰጡት አስተያየት በኢትዮጵያ የተጀመረውን ፈጣንና መልካም አስተዳደርን ለማስቀጠል ነቅተን መጠበቅ ይገባናል ብለዋል ስራ ልጆቻችን መልካም ፈለግ አሁን ረት ጊዜይ ሰዎች በአንድ አጣጫ ወደዛ ከሄዱ የኛ አንዳንዳቸው እግራቸው ፋና ኮቴ ጭላብላ ይለኛል እኛ ላ ኢትዮጵያችን የምናስተዳልፈው እርጃ የምናሳየው ነገር እንዲንበር ማ ያሰገናል የልዩ ወረዳው የሰላም እና የመቻቻል ፎረም ባለ አስር ነጥብ የአቋም መግለጃ በማውጣት ተጠናቋል በተመሳሳይ በምዕራብ ሸዋ ዞን የአምፖ ከተማ የሃይማኖት አባቶች ወጣቶችና ሌሎች የህብረተሰብ ክፍሎች አክራሪዎችና ጽንፈኞች ሃይማኖትን ሽፋን በማድረግ በአገሪቱ እያካሄዱት ያሉትን ህገወጥ ድርጊት አውግዘዋል የህብረተሰቡን ሰላም በማወቅ የተጀመረውን ልማት ማደናቀፍ አይቻልም ብለዋል ተወያዮቹ ያለ መንገድ እንዴት ሰው ካለ አጋልጦ የማስተማር የመገሰስ ወና ከተማ ነዋሪዎችም በዚሁ ተግባር ላይ የተሰማሩ አካላትን በማጋለጥ ለህግ እንደሚያቀርቧቸው አስታውቀዋል ሲል የምዕራብ ሸዋ ዞን መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ዘግቧል በተመሳሳይ በኦሮሚያ ክልል ሰሜን ሸዋ ዞን በኩዩ ደገምና ሂድቦቦት ወረዳ ነዋሪዎችም አክራሪዎች እያካሄዱ ያሉትን የጽንፈኝነት ተግባር እናወግዛለን ብለዋል የጉባኤው ተሳታፊዎችም ሀይማኖት ሊኖር የሚችለው አገር ስትኖር በመሆኑ ሁላችንም ሀገራችንን መጠበቅ አለብን ሲሉ መልእክት ማስተላለፋቸውን የሰሜን ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ዘግቧል የሰው ልጅ እስካለ ድረስ ከቻችሎ መኖር ነው ነው ህብረተሰቡ ጋር ጥሩ ግንኙነት እንዲኖረኝ የሚያስተምኝ አኬን ሞሰድባቸውን ሰዎች ስምዝርዝራቸውን አወጣን

የአማራ ክልል ጸጥታ ተቋማት የጀመሩትን የሰላም ሰራዊት ግንባታ አጠናክረው እንዲቀጥሉ የክልሉ አስተዳደር ና ጸጥታ ጉዳዮች ቢሮ አሳሰበ የጸጥታ ተቋማቱ የሰላም የሰራዊት ግንባታ በክልሉ የተመዘገበ ያለውን ሰላም ልማትና መልካም አስተዳደር አጠናክሮ ለማስቀጠል ይረዳል ተብሏል በክልሉ የሚገኙ የጸጥታ ተቋማትን የ205 እቅድ ፈጻጸም ና እንደዚሁም ደግሞ የ206 ቅድ ላይ ክልል አቀፍ መድረክም ተካሂደዋል የቢሮ ኃላፊ አቶ ደስ ያሰሚ እንደተናገሩት የጸጥታ ተቋማቱ የክልሉን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ በፈጠሩት ቅንጅት አሰራርም ውጤት ተገኝቷል ህብረተሰቡን ወንጀል እንዳይፈጸም አስቀድሞ በመከላከል የክልሉን ሰላምና ጸጥታ እንዲጠበቅና የተጀመረው ልማትና መልካም አስተዳደር ተጠናክሮ እንዲቀጥል በቂ ግንዛቤ እንዲኖረው መደረጉም ነው የተገለጸው የጸጥታ ተቋማቱም የታዩ ጥረቶችን በማረምና ጠንካራ ጎኖችን አጠናክረው በመቀጠል የክልሉን ሰላም ለመጠበቅ የጀመሩትን የሰላም ሰራዊት ግንባታ ጠናክረው እንደሚቀጥሉ መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው